አው ለጠቅላይ ሚኒስትራችን እኔ እንዳንድ ግለሰብ ትልቅ ክብር አለኝ ትልቅ ምስጋና አለኝ ይሄ ትልቅ አሪያነት ነው እኔ በምን ታሪክ ምሁራን በምን መልኩ ሊጽፋቸው እንደሚችሉ አላቅም ይሄ አንድ ጠቅላይ ሚኒስትር ወርዶ ጦር ድረስ ማዋጋትና መዋጋት ትልቅ ስሜትን ይፈጥራል ትልቅ ሞራልን ይሰጣል ትልቅ መነቃቃትንም ፈጥሯል በያስባለሁ ድሉም እንደሚታየው በሁለት በሶስት ቀናት እሳቸው ከዘመቱ ጊዜ ጀምሮ ትልቅ ድሎች እየተመዘገቡ ያሉበት ሁኔታ ነው ስለዚህ እሳቸው መዝመት ያጼ ምኒልክን ታሪክ ወራሪ በመጣብነ ጊዜ ሆ ብሎ እሳቸውም ወርደው አዋግተው ድልን እንዳስመዘገቡ ሁሉ የእሳቸውም ከዚህ ጋር ተያያዥነት ያለው አሁን በ21ኛው ክፍለ ዘመን መሆን ያልነበረበት ግን እየሆነ ያለ ትልቅ የሚኮራባቸው መሪ መሆናቸውን የሚያሳይ አገር ወዳድ ትክክለኛ ኢትዮጵያዊነትን ለኢትዮጵያ የሚሰሩ የሚለፉ የሚደክሙ ጠቅላይ ሚኒስትር መሆናቸውን ያስረዳኛል እኔ እንደግለሰብ እንዴ ጠቅላይ ሚኒስትሩ ወደ ውጊያ በመሄዳቸው ያው አገር ወዳድ ናቸው ከሳቸው የተማርነው እኛ ምን አለ እንሄዳለን ሁሉ ቀስሜታዊ ነው ጠቅላይ ሚኒስትራችን እንኳን ኢትዮጵያ ወዳድነቱን አሳይቷል እኛ ሀገር ወዳድነታችንን አሳያለን የሚል ሐሳብ ነው ያለን በጣም ደስታ ተሰምቶኛል በሰላም ይመልስልን ኢትዮጵያ ለዘላለም ትኖርልን ኢትዮጵያ ምን ጊዜም ልጅ አላት ተወልዳለሽ ሳትወልዳ አታውቅም የናጼ ምኒልክ የናጼ ቴዎድሮስ የሌሎችም ጀግናዎች ሀገር ስለሆነች አሁንም በእኛ ትውልድ ጠቅላይ ሚኒስትራችን አብይ አህመድ በጣም አኩርተውናል ደስ ብሎናል ያው የሚያደርጉትንም ገድል ጦር ሜዳ ለፊት ለፊት በራህ ላይ እየተዋጉ አይተናቸዋል ድሉን እያጎናጸፉን ነው እስከ መጨረሻም ከሳቸው ጎን ነን በተጨባጭ ቡርቃ ግንባር ላይ ሆነው እያዋጉ ይስራያቸው እጅግ በጣም ኮርተናል ትልቅ ኢትዮጵያዊ ልጃችን ናቸው ታሪክ ሲያደንቃቸው ይኖራል የአፍሪካ ልጅ ናቸው የኢትዮጵያ ብቻ ሳይሆን ጥቁርን ነጻ ሊያወጡ በአሁኑ ሰዓት እየተጋደሉ ያሉ ልጃችን በመሆናቸው ያኮሩናል እኛ ጁንታ ሲቀበር ድረስ እኔ ታጥቄ ነበር ሁለታችን ከአንድ ቤት ከምትሄዱ ተብሎ ባለቤቴ ሄደ እኔ ቀረሁ እኔ እዚህ ቀርቼም ቢሆን በየአጋጣሚው ጁንታን እያስያዝነ እጅ ተፈንጅ እዚህ እንኳን ሰርገው ገቦችን ጠላ ቤት ለጠላ ቤት እየተናነቅነ እነሱንም እስከ ማቅረብ ድረስ እስከ መሳሰር ድረስ እየደረሰ ነው ይሄ ወራሪ ኃይል እስከሚቀበል ድረስ ከምንም ሌላ ስራ ሳናስብ ከሰራዊቱ ጎን በመሰለፍ አቅማችን የሚችለው ሁሉ እናደርጋለን ይህን ስንል ከጦሩ ጋር በመገኘት በማስተባበር በሎጂስቲክ በገንዘብ በማገዝ ተጀምሮ ድል እንዲቀጥል ሳናሸንፍ ወደ ኋላ የሚባል ነገር የለም በእናንተ ጀግንነት ኢትዮጵያ ኮርታለች አንላቀቅም የደፈሩንን ድባቅ መተን ኢትዮጵያን እንዳትደፈር አድርገን እኛ ደግሞ አንድ ሆነን አሸናፊ ሆነን ሁለተኛ ልጆቻችን የማይደፈሩባት ሀገር እንፈጥራለን።